በዛሬ ዕለት በርካታ ዓለም አቀፍ የመገናኛ ብዙሃን በፊት ገጻቸው በሰበር ዜናነት እየዘገቡ ከሚገኙት መረጃ መካከል የሐማሱ መሪ የአያ ሲንዋር በእስራኤል ጦር መገደሉን የሚገልጹ መረጃዎች ናቸው ከአንድ ዓመት በፊት ሐማስ በእስራኤል ምድር ድንገተኛ ጥቃት መሰንዘሩን ተከትሎ ነበር በመካከለኛው ምስራቅ ጦርነት የተቀሰቀሰው 1200 ሰዎች በሐማስ ጥቃት ተገድሎብኛል ያለችው እስራኤል ባሳለፍነው ሐምሌ ወርም ላይ የድርጅቱ የፖለቲካል እና ወታደራዊ መሪዎችን ገላለች የድርጅቱ የፖለቲካል ክንፍ መሪ የነበሩት እስማኤል ሃኒየን በኢራን መዲና እስራኤል ጥቃት ከተከደለ በኋላ የአያ ሲንዋር መሪው እንዲሆን ሀማስ መርጡት ነበር የአያ ሲንዋር ሃማስ በእስራኤል ላይ የተፈጸመውን ያልተጠበቀ ጥቃት ሀሳብ ከማመንጨት ጀምሮ ጥቃቱን እንደመሩትም ይታመናል የእስራኤል መገናኛ ብዙ እንደዘገቡት ከሆነ የአያ ሲንዋር በደቡባዊ ጋዛ ጀባሊያ በተባለ አካባቢ በተፈጸመበት ጥቃትም ነው እንደተገደለ የሚታመነው ጀባሊያ በተሰኘ ቦታ ታል አል ሱልጣን በተባለ አካባቢ እንግዲህ የእስራኤል ወታደሮች ቅኝት ላይ ነበሩ እናም በቅኝት ወቅታቸው ላይ ሶስት የአማስ ታጣቂዎችን ይመለከታሉ ያ እነዚህ የተመለከቷቸው ሶስት የአማስ ታጣቂዎች ከህንፃ ህንፃ እየሸሹ ሲሮጡ የሚያሳዩ የድሮን ምስሎችም ነበር ታዲያ የእስራኤል ወታደራዊ ኃይልም ጥቃት ይሰነዝራል የድሮን ጥቃት በእነዚህ ታጣቂዎች ላይ መጀመሪያ አካባቢ ተራ ታጣቂዎች ነበር የመሰላቸው በጥቃቱም ሶስቱ ታጣቂዎች ከተገደሉ በኋላ የእስራኤል ወታደሮች ቀርበው ሲመለከቱ አንደኛው ታጣቂ የሐማስ መሪ ጋር የፊት ገጽታ ያለው እንደሆነ የሚገልጹ መረጃዎችን ለእስራኤል መከላከያ ሚኒስተር ይደርሳሉ ታዲያ ከዛ ታጣቂ የእጅ ጣቱን ቆርጦ በመውሰድ የዲኤንኤ ምርመራ እንዲደረግ ወደ እስራኤል ይላካል በኋላ ላይም ያ አስክሬን ወደ እስራኤል ሙሉ በሙሉ እንደተላከም ነው የተገለጸው በተደረገው የዲኤንኤ ምርመራ ሟቹ ታጣቂ የሐማሱ መሪ ያያ ሲንዋር እንደሆነም ተረጋግጧል ይህንንም የእስራኤል ውጭ ጉዳይ ሚኒስተር በይፋ የአማሱ መሪ የአያ ሲንዋር በእስራኤል ጥቃት መገደሉንም አረጋግጧል የአያ ሲንዋር እንግዲህ ከሞቱ በኋላ ስለ ሱ ምንነት በርካታ መረጃዎች እየወጡ ይገኛሉ አሁን ላይ የ አንድ ዓመት አዛውንት የሆነው ሲንዋር ብዙዎች የሚያውቁት አቡ ኢብራሂም በሚለው መጠሪያው ነው የአያ ሲንዋር የትግል ስሙ ነው ሲንዋር የተወለደው በስደተኞች መጠለያ ጣቢያ ውስጥ ሲሆን በደቡባዊ የጋዛ ሰርጥ በሚገኘው የሃን ዩኒስ መጠለያ ጣቢያም ነው ምንም እንኳን ቤተሰቦቹ ቀዳሚ የመኖሪያ ስፍራ አሁን በእስራኤል ከተማ በሆነችው አሽኬሎን የነበረ ቢሆንም ፍልስጤማውያን አልናቅባ ብለው በሚጠሩት የመፈናቀልና የስደት ዘመን ቀያቸውን ጥለው ለመሰደድ ከተገደዱ በኋላ ሲንዋር በመጠለያ ጣቢያም እንደተወለደ ይነገራል ትምህርቱንም በጋዛ የተከታተለው ሲንዋር። ኢስላሚክ ዩኒቨርሲቲ ኦፍ ጋዛ ከተባለው ተቋም በአረብኛ ቋንቋ በድግሪ መመረቁም ይታወቃል እስራኤል እንግዲህ ከአንድ ዓመት በላይ ሲንዋርን ስትከታተለው እንደነበረም ታውቋል ሲንዋር ከአረብኛ ቋንቋ በተጨማሪም የእስራኤል ቋንቋ የሆነውን ሂብሩን በአቀላጥፎ መናገር እንደሚችልም የሚወጡ መረጃዎች ይጠቁማሉ እስራኤል እንግዲህ የእስራኤልና ሐማስ ጦርነት ከተቀሰቀሰ በኋላ በርካታ የሐማስና የሂዝቦላ መሪዎችን በመግደል ላይ ትገኛለች ከዚህ በፊት እንግዲህ የሐማስ የፖለቲካል መሪ የሆኑትን እስማኤል ሃኒየን በተኢራን ውስጥ መግደላ ይታወቃል ከዛም በመቀጠል ለበርካታ አመታት ሲፈለግ የነበረውን መሐመድ ዴፍ የሚባለውን ታዋቂ የሐማስ ቁልፍ ፖለቲካል መሪንም በጋዛ ገላለች ከዛ በመቀጠል ለው የሀያ ሲንዋር እንግዲህ የሐማስ መሪ በመሆን በእስራኤል ጥቃት የተገደለው እንዲሁም ከጥቂት ሳምንታት በፊት የሂዝቦላ ዋንኛው መሪ የሆኑትን ሀሰን ናስረላን እንግዲህ በብሄሩት ሊባኖስ ውስጥ መግደሏ ይታወቃል 31 ዓመታት በላይ ሂዝቦላን በመምራት የሚታወቁት ሀሰን ነስረላ ግድያ እንግዲህ የእስራኤል የመረጃና እና የደህንነት ሰዎች የሀማስንም ሆነ የሂዝቦላን የመረጃ ቋቶች ሰብረው እንደገቡ እየወጡ ያሉ መረጃዎች ይታወቃሉ። የሐማስም ሆነ የሂዝቦላ ቁልፍ ወታደራዊ ሚኒስጥሮች በእስራኤል የስለላ ቡድኖች ሳይመነዘሩ አልቀረም እየተባለም ይገኛል